nane ye sauba takbarji aho nane wa gorelak aho nane ye ne wa kadara aho nane wa melasi tamakar aho nane ye yezare swamne subalo gebeyo balallo በተክለ ድብ ቀበሌ የተፈጥሮአት ሟተኛ ነኝ። ስለዚህ ዛሬ በዚህ በተክለ ድብ ቀበሌ በአዲስ ባህ ተፋሰስ በተፋሰስ ለማዘላቂነትና ተጠቃሚነት ላይ በዚሁ ተፋሰስ ላይ የተለያዩ የተሰሩ ስራዎችን እና ተሞክሮዎችን ከማህበረሰቡ ወይም ከተፋሰስ ተጠቃሚዎች ጋራ አንዳንድ ጥያቄዎችን ያነሳን የምንወይና እንዴት ያለሙት እንደሆነ እንዴትም እየተጠቀሙ እንደሆነ በቀጥታ ከማህበረሰቡ ተጠቃሚዎች ጋራ እንመማራለን ማለት ነው። የብታዩት በዚህ ላይ ያለው በዚህ አመት በ2013 ዓመተ ምህረት በዚህ ተፋሰስ ላይ በአዲስ ባህ ተፋሰስ ላይ እየሰራ ነው። ይሄ ተፋሰስ እንዲለማ ይሄ ተፋሰስ እንዲበለጽግ እየሰራ ነው። ያፈርና ውሃ ጥበቃ ስራ ነው። ስለዚህ ካፈርና ውሃ ጥበቃ ስራዎች ውስጥ ደግሞ አንዱ የክትር ስራ ዋና ተግባራችን ነው። ስለዚህ በዚህ ተፋሰስ ላይ ከምንሰራቸው ያፈርና ውሃ ጥበቃ ስራዎች ውስጥ ክትር ነው በዚህ ተፋሰስ ላይ ያለብን እንጂ የምናየው ዋና መጋቢ የሆነ ቦረቦ ወይም አፈረገደል ከታቻለን። ነገር ግን ይሄን ዋና የሆነው ቦረቦር ለማዳን እዚህ ላይ የሆኑ ገባሮች እነዚህ ስለሆኑ እነዚህን ክትር ሰርተን አፈሩ ወደታች እንዳይሄድ ማረከቻልና እዚህ አካባቢ ላይ የምናያቸውን አፈረገደሎች በአፈር እየሞላነ ማለት ነው። ጎርፉ እንዳይሄድ አፈሩም እንዳይሄድ እየሞላልን ይሄዳል ማለት ነው። ስለዚህ ይሄንን ክትር ከሰራን በኋላ እንደምናየው ይሄንን አፈረገደል በስሬዎት በማጠናከር የተላዩ የሳር ቁርጥራጦችን በመትከል የእንስሳት መኖነት ያገለግላል። ይህ እንደምታዩት በዚህ በለሙ ተፋሰሶች ላይ ውስጥ ተፋሰስን እያለማን ተጠቃሚነቱን ያረጋግጥንበት የምንሄድበት ዋናው ተግባራችን የተፋሰስ ልማት ነውና በለሙ ተፋሰሶች ውስጥ ከምናገኛቸው ትሩፋቶች አንዱ የእንስሳት መኖ ማግኘት ነው። ስለዚህ በለሙ ተፋሰሶች ውስጥ የእንስሳት መኖን ማግኘት እንችላለን ማለት ነው። የእንስሳት መኖ አለ ማለት ደግሞ ስለዚህ ጤናኛማ የሆነ የእንስሳት ርባታን ስራ ያከናወለልን ይሄዳል ማለት ነው። ስለዚህ እንስሳትን ስናረባ ደግሞ ዋናው ስራችን የሚሆነው እንስሳት ማርለብን ስለሆነ በተለይ የማርለብን ስራ ውጤታማ ከሚያደርጉልን ነገሮች ውስጥ አንዱ መኖ ስለሆነ ይሄን የምናየውን የእንስሳት መኖ በዚህ በለሙ ተፋሰስ ላይ ተጠቃሚ ያደርገናል ማለት ነው። እነዚህ ላይ የምናየው የተፋሰስ ልማት ልግጦሽን መከላከል በመቻላችን ነው ይሄን የተፋሰስ ልማትና ዘላቂነት ልናመጣ የቻልን ማለት ነው። ስለዚህ ከዚህ አኳያ እንዲህ በወስደን በምናይበት ሰዓት ላይ በሙሉ የምናያቸው ስራዎች ከልግጦሽ ንክኪ ነጻ የሆኑ ናቸው። ስለዚህ ልግጦሽ ለተፋሰስ ልማት ጣላት ነው ማለት ነው። በሌላ ማረኛ እንስግጦሽን መከላከል በመቻላችን ያገኘነው የተፋሰስ ልማት ምንድነው ብለን ወስደን ስናየው ለምሳሌ ከተፈጥሮ ሀብት ስራዎቻችን አኳያ ወስደን ስናየው የተሰሩ ያፈርና ውሃ ጥበቃ ስራዎች ተጠብቀው ለምተው እናገኛቸዋለን። ከዛም በተጨማሪ ደግሞ የከርሰ ምድር ውሃ እንዲጎለብትልን ይሆናል ማለት ነው። የከርሰ ምድር ውሃ የገጸ ምድር ውሃ እየጎለበተልን በደልን ቁጥር ደግሞ ለመስኖ የሚውል ውሃ እናገኛለን። አርሶ አደሩ ተጠቃሚ ይሆናል፣ ማህበረሰቡ ተጠቃሚ ይሆናል ማለት ነው። ከዛም በተጨማሪም ደግሞ ለእንስሳትና ለሰው ልጅ የሚሆን ንጹህ ውሃን ማግኘት እንችላለን ማለት ነው። ይህ ብቻ አይደለም፣ ምንም ድሃ የነበረ ሰው ምንም ገንዘብ የሌለው ሰው ከዚህ ላይ በለሙ ተፋሰሶች ላይ ለምሳሌ ሳር በመሸጥ የገንዘብ ባለቤት የሆኑ ህብረተሰብ ክፍሎች አሉ። ለምሳሌ ከዚህ ላይ ለአንድ ሰው ሁለት ኩንታል ሳር ወይም ገለባ ቢደርሰው ማለት ነው ይሄንን በመሸጥ ዶሮ ያልነበረ ሰው የዶሮ ባለቤት ይሆናል ማለት ነው። ስለዚህ ፍትሃዊ የሆነ የሀብት ክፍፍልን ያስተምርልናል ማለት ነው። ይሄ የተፋሰስ ልማት ማለት ነው። በዚህ በለመው ተፋሰስ ላይ የንብ ስራን ወጣቶችን በማደራጀት ንብን ማነብ እንችላለን። ከዛም በተጨማሪ በለመው ተፋሰስ ላይ የተለያዩ የቀሰም እጽዋት ይበቅላሉ። ስለዚህ የንብ ቀሰም እጽዋት አገኘን ማለት የማር ምርታችን እየጨመረልን ይሄዳል ማለት ነው። የምንተባበር ከላይ ያፈርና ውሃ ጥበቃ ስራ በመስራታችን እንደገናም ደግሞ ክትር በተለይም ከያፈርና ውሃ ጥበቃ ስራዎች ክትር በብዛት ሰርተን ያስቀረነው አፈር ነው። ከዚህም በተጨማሪ ደግሞ ከክትሩ የክትሩ ማጠናከሪያና እነዚህን ቦረቦሮች የተከላ የደን ተከላ ስራ በመስራታችን አላግባብ ብሎ ውሃ ላይ የሚጨምር ወንዝ ላይ የሚጨምር የሚችል የነበረው ደለል ያፈርና ውሃ ጥበቃ ስራ የደን ተከላ ስራ በመስራታችን ያስቀረነው ለም አፈር ነው ማለት ነው። የምናየው ችግኝ በ2012 ዓ.ም ሐምሌ ላይ የተተከለ ችግኝ ነው። ስለዚህ ይህ ችግኝ ካሁን በፊት እንደዚህ የምናያቸው ትልልቅ ችግኞች ተተክለው ከእንደገና ሪፕላንት ተደርጎ ተተከለ ነው። ስለዚህ ከዚህ አኳያ ላይ ይህ ችግኝ አሁን በሙሉ ጤንነት ላይ ይገኛል። ስለዚህም ለከባቢው ተስማሚ የሆነ የችግኝ ዝርያ ግራቪሊያ የሚባል ዝርያ የተተከለ ነው። ስለዚህ ይህ ከአንድ ዓመት በኋላ ጥሩ የሆነ የችግኝ አቋም ይኖረዋል። አሁንም በጥሩ ደረጃ ላይ ነው ያለ። በሚቀጥለውም ከንክኪ ነፃ ከሆነ ችግኙ
ከጊዜ በኋላ ለጣውላ ምርት እንዲደርስ ተደርጎ የተተከለ የችግኝ ዝርያ ነው ማለት ነው። ምናልባትም ከዚህ ከተፋሰስ ልማትና ዘላቂነት አኳያ ላይ እኔ ካሳየዋችሁ ወይም ደግሞ እኔ ከሰጣዋችሁ መረጃ በተጨማሪ የማህበረሰቡ ተጠቃሚዎች ወይም ደግሞ በማህበረሰቡ ውስጥ እያለሙ ያሉ እየተጠቀሙ ያሉ ማህበረሰቦች አሉ። ቀጥታ ከኔ በተጨማሪ እነሱ የሚሰጡን መረጃ ስላለ በቀጥታ ወደ እነሱ እጃቸው ሄዳለሁ። ሰላም ናችሁ? ውጭ ለበልና ስለ ተፋሳችን ጥቅምና አገልግሎት አንዳንድ ነገሮችን ከእናንተ ጋር ተቀምጠን እናወራለን ማለት ነው። ያቂያችን እና ወደ ውይይታችን ከመግባታችን በፊት እስኪ የራሳችሁን አስተዋውቁ። ስሜ ጓዲያ ማረባላለሁ። ከአዲስ ባህ ተፋሰስ ከተክለድብ ቀበሌ ከሰሜን ሜጫ ወረዳ ነው የምንገኘው። ስሜ ዘመነ ጥላሁን ባላለሁ። በሰሜን ሜጫ ወረዳ ነው የምገኝ። ለዚህ ለአዲስ ባህ ተፋሰስ ሰብሳቢ ኮሚቴ ነኝ። ስሜን የገበያው አበበ ባላለሁ። የምገኘው ተክለድብ ቀበሌ ሜጫ ወረዳ ነው። የአዲስ ባህ ገንዘብ ቤት ቁጥጥር ነኝ እና እዚሁ ተጠቃሚ አባል ነኝ። ስሜ ዋሲውን ጋርድ እባላለሁ። የአዲስ ባህል ተፋሰስ ሜጫ ወረዳ ተክለድብ ቀበሌ ነኝ፣ ተጠቃሚ ነኝ። እንዴ አንተን መጀመሪያ ጥያቄ ልጠይቅና እንዴ ይህ ተፋሰስ ካሁን በፊት ምንድን ነው የሚመስል የነበረ? አዲስ ባህል ተፋሰስ እዚህ በፊት የነበረው የተጋጋጠና የተላላጠ ምንም አንድም ነገር የሌለው ሰርዶ እንኳን ማብቀል የማይችል ነበር። ውሃ የተሸረሸረ የተጋጋጠ ጋማት የሆነ አጠቃላይ ምንም ከብት እንኳን መቆም የማያስችል አንሸራታች ቦታና እየተናደ የሚሄድ ቦታ ነው የነበረችው። ያዘመነ እንዲያው አዲስ ባህ ተፋሰስ ላይ እንዴት ነው ወደ ስራ ይገባችሁ? እንግዲህ ወደዚህ ስራ ስንገባ በመጀመሪያ ያው በቀበሌያችን ተመደው የተላኩ ግብርናዎች ነበሩ። ያው ህብረተሰቡን ከአንድ እስከ ሁለት በማሰባሰብ እንትን ካሉ በኋላ የተፋሰስ ኮሚቴ እንዲመረጥ አረጉ። 12 የተፋሰስ ኮሚቴ በዚህ ተመረጠ። ከተመረጠ በኋላ ያው በቀበሌያችን የችግኝ ጣቢያ ተከፈተ። በዚያ ችግኝ ጣቢያ መንግስት አልምቶ አቀረበልን። ከዚያ ወደ መትከል ገባን። ከተከልን በኋላም ያው 12ቱ ኮሚቴ ከአመራሩ ጋር በመጠናከር እየተመካከረና እየተገማገመ ከተከለው በኋላ ጥብቅ ጥበቃ እያደረገ ነው የሚገኘው። ዛሬም እየጠበቀ ነው፣ ወደፊትም ለመጠበቅ ዝግጁ ነው። ነገር ግን በስራ ገባነ በግብርና ባለሙያዎች አሳሳቢነት ግብርና ባለሙያ በሚሰጠው ምክር በመሄድ እስከ ዛሬ ያ የተጋጋጠ መሬት ከዚህ ደረጃ ላይ ደርሶ እናየዋለን። ተጨማሪ አንድ ማሳሰቢያ የምሰጠው መጀመሪያ ግን ትልቅ ስራ የሰራ ነው እርከን በመስራት ነው። ህብረተሰቡን በማስተባበር ሴት ወንድ ሳንጠይቅ ያዘለችው እንኳ ወጣ ቆፍራበ አለች በዚያ ወቅት እና መጀመሪያ ስራ የከፈትነ በእርከን ስራ ነው። አያዘመን አሁንም ሌላ ተጨማሪ ጥያቄ ልጠይቅህና እንደው ይህን ተፋሰስ እንደዛ አድርጋችሁ ለማልማት ስትደርሱ እንደው የገጠማችሁ ችግር ምንድን ነው? ምንስ ድጋፍ አገኛችሁ? ከግብርና ሙያተኞች፣ ከወረዳ ጽህፈት ቤት አኳያ ላይ እንዲሁም ከተለያየ ተቋም እንዲሁም ደግሞ ቀበሌ ላይ ካሉ ሙያተኞች ያገኛችሁት ድጋፍ ምንድን ነው? እንደው ይህንን ስራ እንደዛ አድርጋችሁ ስትሰሩስ በጣም ያጋጠማችሁ ችግር ምንድን ነው? እዚህ ተፋሰስ ላይ ስትሰሩ እንግዲህ ወደ ስራ ስንገባ ብዙ ችግሮች ገጥመውናል። ምናልባት ህብረተሰቡ ባለመገንዘብ የሚጎዳ መስሎ ታይቶት ነበረ። ችግኙ እንዲያውም እንዳይተከል ችግኙ እዚህ ቦታ እንዳይለማ ከብቶችን ትየሎችን በመስደድ የተተከለውን ችግኝ በመንቀል ብዙ ችግር ደርሶብን ነበር እና ግን ባለሙያዎች የግብርና ባለሙያዎች ትልቅ ትምህርት በመስጠት ህዝቡን በመሰብሰብ በየቀበሌውም በሶስት ከአራት ደብር እየተዘዋወሩ ሳይሰለቹ ሳይደክሙ ትምህርት በመስጠት ህዝቡን በማግባባት ነው ይህ ችግኝ እንዲተከል ያደረጉት እና ትልቁን ድጋፍና ትልቁን ትምህርት የሰጡት ባለሙያዎች ናቸው፣ ግብርናዎች። እዚያም እኛ ተከትለን ያው የተፋሰስ ኮሚቴ ከተመረጥን በኋላ እርስ በርሳችን በመገማገም ህብረተሰቡም እንደሩጠን ወደ ክስ ወደ ምን ሳንመሰርት እንዲመለስ ጠቃሚ ሆኑ እያስረዳን ባለን አቅም ገበሬዎች፣ ከዚያ ደግሞ የቀበሌ አመራሩም ደግሞ በዚያን ጊዜ በጣም ትልቅ ትግል አድርጓል። ህብረተሰቡ በመምከር እንዲሁም በትምህርት እንጂ ሳይሰቃይ ገንዘብ እንዳይወጣ በማድረግ ህዝቡን በማስተማር ህዝቡም ያ ነገር ተሰምቶት ወደ ችግኝ ተከላው ገብቶ ትልቅ ርብርብ ያደረገ ህዝብ ነው ያለበት እና ለመጨረሻው ጊዜ ትግል ነበረ፣ ጥፋትም ነበረ። አሁን ገና ያ ተሰምቶት
ይካለን በደረጃ ረሶ ይያየን ዋድ እንዲው አንተ ያቄል ጠይቀህና እንዲው በዚህ በአዲስ አበባ ተፋሰስ ላይ አሁን ተፋሰሱ ለምትወዝ ደረጃ ላይ ደርሷልና እንዲው ምን ጥቅም አገኛችሁበት እንግዲህ አዲስ አበባ ተፋሰስ ይሄንን ከሰራን በኋላ ያው አንደኛ አየር አዋራ የነበረ አየር ከጥላ መሬቱ ለምቶ የእንስሳት መኖ አጭድን እየተከፋፈልን የንብ ልማት የንብ እርባታ አሁን ዛሬ ንብ የጎለበተበት ምክንያቱም ከዚህ ከሚያገኘው አበባ ምርት የተነሳ መላጣ ምንም ቦረቦር የነበረው ከዚህ ደረጃ ደርሰናል። አሁን ዛሬ ማንኛውም ሰው ይከፋፋላል ያጭዳል ይወስዳል ልግጦሽና ቆሞ ከቤት ከብቶችን አስሮ አርፏል። ድሮ ስድ በነበረበት ጊዜ ምን ምናገኘው ነገር ያልነበረው ይሄን የመሰለው ውበት የምታዩትን ውበት ጥሩ አየር እየተነፈስን እንገኛለን። ማንኛውም ነገር አሁን ተሟልቶለታል። አሁን በዚህ በአዲስ አበባ ተፋሰስ ላይ ጠቅላላ የተፋሰስ ተጠቃሚው ወንድ 339 ሴት 55 በድምሩ ወደ 394 ተሳታፊ ተጠቃሚ ማህበረሰብ ነው ያለውና ስፋቱም 964.75 ሄክታር ነው። ስለዚህ አሁን በዚህ ተፋሰስ ላይ ያለው የተፋሰስ ልማቱ ዘላቂነቱ ላይ ጥሩ የተሻለ ተፋሰስ ብለን ከመንጠራቹ ተፋሰሶች አንዱ ነውና እንደው ገበያው ቀጣይ በዚህ ተፋሰስ ላይ ምን ምን ስራዎች ናቸው ይቀርባችሁ? አሁን በዚህ ባልስ ባለኝ እኛ ያሰብነው እቅድ ያው እስካሁን እንትን ባለው ላይ ክትር የባለው ላይ ወይም በቁርጥራጭ እንትን ይያለ በሰሞን አሁን እንዳያችሁት በየቆፈርን እንትን ይያለ ቸባም ዞኔም ዋርካም እየቆረጥነ እየተከለ ነው። አሁን ለወደፊቱም ግንወት ላይ ወደ 4 ሄክታር አለ አሁን ምን ተክል ብለን ተዘጋጅተናል። ያው ግብርናዎች ባሉበት ሙያም ያው በሰጣችሁን ሙያ እንትን ይያለ ነው እየተስፋፋ እየሰራን ነው። አሁንም ያው በግብርናዎች በእናንተ ላይ ያው የተፋሰስ ማህበራት አስበናል ሲነው ማሳሰቢያችን። እንግዲህ በአዲስ ባህል እንዳያዝ ነው አሁንም ቀጣይ 4 ሄክታር የተቋረጡ ችግኞች ምን ተክልነን የከተርማ አንዳንድ ላይ የተቋረጡትንም ከተረን ሽባን ዋርካን የተለዩ ነገሮችን አትክልቶች ለመትከል ዝግጁ ሆነናል። ዝሮ ዝሮ ማሁንም ቀር ይሄው ገራቢላም የተቋረጡ ሙሉ በሙሉ አሟልተን ለመስራት ተዘጋጅተን ነው የምንጠብቅ። ሌሎችም አንዳንድ ከብቶችም ካሉ እነሱንን ያስረዳን ዝውን ጀሰበሰብን ቀጣይ እንደዚህ የበለጠ ችግኝ እንዲሆን አስበን ተዘጋጅተን ነው የምንጠብቅ። እናንተ የአዲስ አበባ ተፋሰስ ማህበረሰብ ተጠቃሚዎችና አመራሮች ለሌሎች ማህበረሰብ የምታስተላልፉት መልእክት ምንድነው? እንግዲያ በዚህ በአዲስ አበባ ተፋሰስ የምንገኝ ኮሚቴዎች ለሌላ ጎረቤት ሀገሮች የምናስተላልፈው መልእክት እኛና የተው ለምሳሌ ያካባቢ የተጋጋጠ ምንም ዛፍ የሌለው እንደነበረ የጎረቤት ሀገር ያውቀዋል። ነገር ግን ህብረተሰቡና በግብርና ባለሙያዎች ዛሬ እንደዚህ ተሸፍኖ እናይዋለን። የላውም ጎረቤት ሀገሮቻችን ደግሞ እንደዚህ ነቅተው ተነስተው አካባቢያቸው እንደኛ አለምተው ምናልባት የምንጭ ማጎልበትን ሳር አዶ ሳር ማብላትን የላም የተፈጥሮ ሀብት ማለት እንግዲህ ህይወት መሆኑን ሁሉም ስለሚያውቅ እንደዚህ ተክለው በየተራራው በየኮረብታው ተክለው እንደኛ ልምድ እንዲወስዱና ተጠቃሚ እንዲሆኑ ለማስተላለፍ ነው ምንም ወክረው። ካሁን ስንለፋበት ስንሰራበት የቆየነው ያው እስኪ ትንሽ እየተንቀሳቀስነ በተግባር እናሳያችሁ ልማቱን። ይኸውላችሁ ይሄ እንደምታዩት ይቺ ግን 15 አመት በላይ እየፈጀ ነው ግን እኔ አልፈጅቶ ይሁን እንደምታዩት እኔ ያለምቶ የተቀመጠ ነው። እንግዲህ አሁንም ተግተን ብንሰራ ከዚህ በላይ እንጨምራለን ማለት ነው። እንግዲህ በዚህ በአዲስ ባተፋስ ላይ የነበረን ውይይት ይሄን ይመስላል። ስለዚህ እኔም ሌላ ስራ ስላለብኝ ወደ ቢሮ ሄዳለሁ ማለት ነው። እንግዲህ እናንተ ተፋሰሳችሁን ከዚህ በላይ በመጠበቅ በመንከባከብ በማልማት ህብረተሰቡም ከዚህ እየመጣ እንዲማር ለነበረን ውይይት በጣም አመሰግናለሁ። እኔም ስራ ስላለብኝ ለይሄን ነው። በሉ እንግዲህ አይዟችሁ በርቱ እኔም አልጠፋም አትጥፉ። በልሽ አንተም በየመጣህ ጎብኝን እሺ በሉ አልጠፋም በሉ ቻው በሉ በቃ አይዟችሁ በርቱ እሺ በሉ።
ትሜ መልኬ ደለለ ይባላለሁ። የሰሜን ሜጫ ወረዳ ያፈርነው ጥበቃ ባለሙያ ነኝ። እንደ ወረዳችን ወደ 163 ተፋሰሶች አሉ። እነዚህን ተፋሰሶች ውስጥ በየአመቱ እንደዚህ በቃ የተገጋጡ አፈረገደል መሬቶችና ወረወር መሬቶችን በመለየት ከንክኪ በመከለል ያው በሁሉም ቀበሌዎች ላይ ስራ ይሰራል። ከዚህ ውስጥ እንግዲህ ቻዲስ ባህ ተፋሰስ አንዷ ሞዴል ተፋሰሳችን ናት። እንግዲህ በዚህ ተፋሰሱት ቅድም የቀበሌ ባለሙያው ተናግሮታል። በ2007 ዓመተ ምህረት ይሄ አሁን ያለንበት አካባቢ በስፋት ታይቶ ተጠንቶ ወረዳው ምቅድ ይዞ ቀበሌው ምቅድ ይዞ በቅዱ ተሰማምቶ ያው የተከላ ስራ እንደሚውል ታምኖበት ከአካባቢው ኗሪ ህብረተሰብ ጋርና ካመራሩ እንዲሁም ሙያተኞች በመሆን በመዋየት በመጀመሪያ የተሰራው ስራ ምንድነው? ያፈርና ውሃ ጥበቃ ስራ ነው የተሰራው። ፊዚካላዊ ያፈርና ውሃ ጥበቃ ስራ ተሰራ። ትሬንች ነው የተሰራበት በስፋት። ይህ ትሬንች ከተከለለና በጂፒኤስ ከተለካ በኋላ ትሬንች ተሰራበት። ከዚያ በኋላ ክረምቱ ሲመጣ ምንድነው የተደረገው? የተከላ ስራ በዚሁ ተተክሎ ከማንኛውም ንክኪ ነጻ ሆኖ ይሄው አሁን ባለንበት ደረጃ ላይ ይገኛል ማለት ነው። እንግዲህ በአጠቃላይ ወረዳው እንደ ወረዳ እየለየ እያቀደ ከማህበረሰቡ ጋር ውይይት እያደረገ እየተማመነ እየከለለ የተከላ ቦታ እያስቀመጠና እያለማ ያለበት ሁኔታ ነው ያለው። እንግዲህ እንደሚታወቀው የተፋሰስ ልማት ሁሉንም ነገር አካቶ ተፋሰስ ማለት ሁሉንም ነገር አካቶ የያዘ ማለት ነው። ብዙ ልማቶችን አሉ። እነዚህን ካደረግነ የነበረውን የብዝሃ ሕይወት ምቹ ሁኔታ መፍጠር ይቻላል። ሌሎች ተጨማሪ ገበያዎችን ማስገኘት ይቻላል። ለምሳሌ ንብ በማነብ ከችግኙ የሚገኘውን ጣውላ ገቢ በማስገኘት ሌሎችም ነገሮችን እያስተባበሩ ስራ አጥ ወጣቶችን በማደራጀት የተለያዩ ስራዎችን እየሞከሩበት ማልማትና ማዳን ተጨማሪ መሬት ማግኘት ይቻላል። አጠቃላይ በወረዳችን አሁን ብዙዎችን ቦታ አድርሰናል። እንግዲህ ሁለት ሞዴሎች አሉና አንዷ ይቺ አዲስ ባህ ተፋሰስ ናት። ሌላው ደግሞ በእናምርት ቀበሌ ነጮ ተራራ የሚባል ሞዴል ተፋሰስ አለን። በተለይ ሌሎችም አሁን ከሌላ ቦታ ብዙ ጊዜ መጣው ያውታል። ይህን ሞዴል እያዩ እየወሰዱ በቀበሌያቸው እንዲተገብሩ የሚል ሀሳብ አለን። አስተማሪ ነው፣ ብዙ ሰው አይቶታል። የተፋሰስ ልማት ዘላቂነትና ተጠቃሚነትን ለማረጋገጥ 5 የተለያዩ የተግባራ ነጥቦች አሉት። አንደኛው እና የመጀመሪያ ተግባራችን የተፋሰስ ተጠቃሚ ማህበረሰቡን ማወያየት ይግድ ይለናል። በሁለተኛ ደረጃ የተፋሰስ ኮሚቴ ማቋቋም፣ እነዚህ የተፋሰስ ኮሚቴዎች የተፋሰስ ህልውና ስለሚጠብቁ የተፋሰስ ማህበርን ማቋቋም አንዱና መሰረት የሌለው ተግባራችን ይሆናል ማለት ነው። በሶስተኛ ደረጃ ህገ ደንብን ማውጣትና ማጽደቅ፣ ህገ ደንብ የተፋሰሱን ህልውና የሚጠብቅልን እሱ ነው። የተፋሰስ ኮሚቴዎች የሚመራልን ይሄ ነው። ስለዚህ ህብረተሰቡ ያመነበት ህግና ደንብ ማውጣትና ማጽደቅ ማስፈረም አንዱ የተፋሰስን ልማትና ዘላቂነትን የሚያረጋግጥልን ይሆናል ማለት ነው። ስለዚህ በአራተኛ ደረጃ የተፋሰስ ልማትና ህግ ሊጠብቅልን የሚችል ነገር ብለን ወስደን የምናየው ቴክኖሎጂ መለየት ነው። ቴክኖሎጂን መለየት ማለት ልክ ይህ ተፋሰስ ምን አይነት ቴክኖሎጂ ያስፈልገዋል? ተከላ ነው? የአፈርና ውሃ ጥበቃ ስራ ነው? ምን አይነት የአፈርና ውሃ ጥበቃ ስራ? ትሬንች፣ እርከን፣ መቀልበሻ፣ ክትር። ስለዚህ እነዚህን ቴክኖሎጂዎች መለየት ይግድ ይለናልና ስለዚህ ከዚህ አኳያ ላይ እነዚህ 4 መሰረታዊ የተግባራ ነጥቦች ለተፋሰስ ልማትና ዘላቂነት የማይተካ ሚና አላቸው ማለት ነው። በለጠ የተፋሰስ ልማትና ዘላቂነት መረጃ በአካባቢው ላይ ያሉትን የግብርና ሙያተኞች በመነጋገር የተሻለ እውቀት ማግኘት ይችላሉ። ስለነበረን ቆይታና ስለ አዳመጣችሁኝ ሁሉ ከልብ አመሰግናለሁ።